ማነው ደግሞ በማርያም እነዚህን እብዶች ፈቶ ይለቀቃቸው? እስቲ ይዋቸው። የት ያመጣችሁት ስርዓት ነው? የትስ ቤተ ክርስቲያን የተማራችሁት ነው እንደዚህ መዝለል? በሌሎቹ የምንጠላውን ደግሞ ወደኛው ቤት ማመጣችሁት? ኧረ እባካችሁ ተውት። እንዲህ አይነት ነገር በፍጹም አያዋጣም። አሁን ቤተ ክርስቲያን ሂጅ ዘምር ያገልግዬ የመጣው ልትሉ ነው ወይስ ዘላችሁ ጭፈራ ቤት ነው እንዴ? በስርዓት ነው እኮ መሆን ያለበት። ቤተ ክርስቲያናችን ስርዓት ያላት ናት። ስለዚህ ከእንደዚህ አይነት ድርጊት መቆጠብ አለባችሁ። ዛሬ እኮ ፍኖተ ጽድቅ ይቅርታ የጠየቀው እንዲህ አይነት ነገር በአዳራሹ ሲያራምር ስለነበረ ነው። ምንድን ነው እየተደረገ ያለው? ያውም ንክስ ላይ ይመስለኛል ታቦቱ እየዞረ እናንተ እንደዚህ መዝለል ምንድን ነው? የክርስቶስ ስጋና ደም የሚፈተትበት ቤት ላይ እንደዚህ ይቅርታ አድርጉልኝ እንደ ጋጠ ወጥነት መዝለል? ኧረ እባካችሁ ተዋህዶ እንደዚህ አይነት አይደለችም።